በሱኬት ገና በርበሬ ያጥንሻል ለትንሽ ሳስተዋል ተረጋጉሽ አሃ መረጋጋት ማታቂ ሰው ነሽ ያልከኝ ነው አረ እኔ እንደዛ አላልኩም ነው አረ ማሚ በእናትሽ ተረጋጊ ተንበርከኪ ማዘርሽ ቢያንስ እሷ ምንም አላደረገችም እኔ ዝም በል አንተ ወላጫ አረ ማሚ በፈጠረሽ በቃ እኔ ለሁሉም ነገር ካልገባሁልሽ አይደል እንዴ አንቺ ልጅ መልሳት ስጪኝ ብዬሻል ነበር አረ ማዘር በእናቶት በቃ ባባቶትሽ በቃ ይቅርታ ያድርጉልን አንተ ልጅ አጉላት ለምነኝ ቆይ እንዴት አይነት ንቀት ቢይዝ ነው እኔ ልሸውደኝ የመጣኸው አረ ማዘር እኔ እኮ ንቄ እኮ አይደለም እና ምን እያረክ ነው እኔማ እኮ ተሸከመው እኮ ሳይት እኮ ላግዞት እኮ ብዬ እኮ ነው ለዛ ነው ስምን እየወበለው አሻው እንደው አዳልጦኝ ነው እንጂ እኮ ማዘር እኔ እንደሱ አይነት ነገር አልነበረብኝ ቆይ ሲጀምር ግን ስንት አመት ሆኖ ነው 17 እና ገና ከመሬት ሳትነሳ ነው ፍቅር የምትለው ንገረኝ ማሚ ጸጋ እኮ አከብዳ ነገረችሽ እንጂ ሁሉም ነገር አንቺ እንደምታስቢው አይደለም አንቺ ልጅ መልሳት መልሺ ዛሬ ከሁለት አንዳችሁን ገድዬ እጄን ለመንግስት ነው የምሰጠው ማዘር እኛ እኮ ትክክል አድርገናል እያልን እኮ አይደለም ደግሞ ልትከራከረኝ ያብራሃል አረ ክርክር እኮ አይደለም ዝም በል አትመልስልኝ አረ ወይኔ ጉዴ ፈላ እንደወደለኝ አባዬ ድረስልኝ አንቺ ልጅ ወጥ አድርገት አባትሽን ስሙን አታንሺ ባለበት ይረፍበት በትንሽ በትልቁ ስሙን እየጠራሽ ማሰሪያ ያደረግሽው እኮ ማዘር እባክዎትን ሁሉ ነገር እናስረዳውት አሁን ምንም መስማትም መረዳትም አልፈልግም እሺ ቆይ ምን እናድርግ ከዚህ በኋላ በሁለታችሁ መሃል ያለውን ግንኙነት ታቆማላችሁ አታቆሙ እቺን ብቻ መልስልኝ እንዴ ማዘር ማሚ እናቆማለን ብዬ ቃል ሰጥቼሽ አይደል እንዴ አሁን ያንቺን ሳይሆን የዚህን ሞላጫ መልስ መስማት ነው የምፈልገው ታቆማለህ አታቆምም አረ ማዘር እያስጨነቁኝ ነው እንድሽ ናትና ምን ታቆማለህ አታቆም ታቆማለህ ማሚ በእናትሽ ዝም በይ አንቺ እሺ በቃ እሺ ሁለተኛ ልጅ አጠገብ እንዳትል እሺ አቆማለሁ በቃ እሺ ማዘር እሺ አቆማለሁ በቃ ይኸውልህ እሷ ጎን ባገኘ እገልሃለሁ ተነሳውን ከቤት ይውጣ ያሪ ደህና ነህ አንቺን ጉድሽ እኔ ምንም አልሆንኩም አንተ ምንም አልሆንኩም አይደል እኔ ላይ ሁሉም ያለው